ተናስተልኝ ይሄንን ቪዲዮ ለመተከታተሉ በሙሉ የከበረ ሰላምታዬ በእያላችሁበት ይድረሳችሁ እያልኩኝ የዛሬውን ወሬ ቴክኖሎጂ ይጀላችሁ ቀርብ ያለው የዛሬው የቴክኖሎጂ ወሬ የሚያጠነጥነው Google Meet በተሰኘው የGoogle መተግበሪያ ወይንም አግሪግሮት ዙሪያ ይሆናል። Google Meet የተሰኘውን ከዚህ ቀደም ለንግድና ለትምህርት ተቋማት ብቻ ተወስኖ የነበረውን የቪዲዮ መገናኛ ወይም ቪዲዮ ኮንፈረንሲንግ አገልግሎት ለማንኛውም ተጠቃሚ በነጻ ማቅረብ ጀመረ። ኩባንያው እንደ ፈረንጆች አቆጣጠር ኤፕሪል 29 2020 እንዳስታወቀው አገልግሎቱን ማንኛውም የጉግል አካውንት ወይም ሂሳብ ያለው ግለሰብ ወይም ተቋም መጠቀም ይችላል። አገልግሎቱ በአንድ ጊዜ እስከ 100 የሚደርሱ ተሳታፊዎችን የሚያዝ አቅም እንዳለውና የመሰብሰቢያ ሰዓቱም ከዙም በተለየ መልኩ ገደብ እንደሌለው ገልጿል። ነገር ግን እንደ ፈረንጆቹ አቆጣጠር ከመጪው ሰፕተምበር 30 ጀምሮ የመሰብሰቢያ ሰዓቱን ርዝማኔ ወደ 60 ደቂቃ እንደሚያሳጥረው አያይዞ ጠቅሷል። ይህንን Google Meet የተሰኘ የቪዲዮ መሰብሰቢያ አገልግሎት ዙም እና Messenger ከተሰኙት ባለ ተመሳሳይ አገልግሎት ሰጪዎች የሚለየው የቁጥጥር ስርዓቱ ጠበቅ ያለ የሰዓትና የተሳታፊ ብዛት ገደብ የሌለው እንዲሁም ሁሉንም የስብሰባ ተሳታፊ የጉግል አካውንት እንዲኖራቸው የሚያስገድድ መሆኑ ነው። እናም ይህንን መተግበሪያ ወይንም ይህንን የጉግል አገልግሎት በሞባይልም ሆነ በዴስክቶፕ ላፕቶፕ መጠቀም እንደሚቻል ኩባንያው አያይዞ ጠቅሷል።